የመጀመሪያውን እንቁላል አግኝተናል ማለት ነው እንግዲህ ተመልካቾች እነዚህ የምትመለከቷቸው ዶሮች የአራት ወር ከአስራአራት ቀን እድሜ ናቸው ማለት ነው እንግዲህ ዛሬ ስለዚህ እንግዲህ በአራት ወር ከአስራአራት ቀናቸው ማለት ነው የመጀመሪያዋን እንቁላል ማግኘት ችለናል እንደምትመለከቱት ዶሮ በምታረቡበት ሰዓት አስፈላጊውን እንክብካቤ በአስፈላጊው ጊዜ ካገኙ ዶሮች ከአራት ወር ከአስራአምስት ቀን ጀምሮ እንቁላል መጣል ይጀምራሉ ነው የሚለው እንግዲህ ዛሬ አራት ወር ከአስራአራት ቀናቸው ላይ ማለት ነው ይችን የመጀመሪያዋን እንቁላል አግኝቻሉ ማለት ነው እንግዲህ እቺ የመሰራች እንቁላል ትባላለች ያው እንግዲህ በመጣንም አነስ ያለች እንደምትመለከቷት ከዚህ በኋላ እንግዲህ ዶሮዎች እንግዲህ ሙሉ ለሙሉ ወደ ምርት ይገባሉ ተብሎ ይጠበቃል ማለት ነው ስለዚህ አስፈላጊውን እንክብካቤ እናደርግላቸዋለን እንዲሁም የሚሰጡ እንግዲህ እንቁላላቸውን ለማዳበር እና መጠኑም እንግዲህ ከፍ ያለ እንዲሆን ማለት ነው ይች እንደምታዩት በጣም አነስተኛ ናት የሚሰጡ የተለያዩ ቫይታሚኖች አሉ እነሱም ቫይታሚኖች በአግባቡ ለመስጠት እንሞክራለን ማለት ነው ከዚያም በኋላ እንግዲህ ዶሮቻችን ወደ ምርት ይገቡልናል ሁሉም ማለት ነው ዛሬ የምሰራችሁን አይተናል ማለት ነው ከዚህ በኋላ ስለዚህ ቪዲዮዎችንም እሰራላችኋሉ ምን አይነት ቫይታሚኖችን እንደምንሰጣቸው ለዶሮቹ ቪዲዮ ሰራላችኋሉ ማለት ነው እና አታስቡ እናንተ ከእናንተ የሚጠበቀው ሰብስክራይብ ማድረግ ብቻ ነው ማለት ነው ስለዚህ እንግዲህ ከነገ ጀምሮ ማለት ነው እንቁላላችሁ የሚጥሉት መጠን ከፍ እያለ ይመጣል ማለት ነው ሁለት ሶስት አራት እያለ ከፍ እያለ ማለት ነው የሚጥሉት መጠን እንቁላሎችን እናገኛለን ማለት ነው ነገር ግን እስከተወሰነ ቀን ማለት ነው መጣኑ እንደምትመለከቱት አነስ ያለ ነው አሁን በጣም ያው ትንሽ እንቁላል ናት የመጀመሪያ እንቁላል እንደመሆኑ ማለት ነው ስለዚህ ተመልካቾቼ ያው እንደነገርኳችሁ የመጀመሪያውን እንቁላል ሳገኝ ቪዲዮ ሰራላችኋለሁ ብያችሁ ነበረ በገባሁት ቃል መሰረትም ይሄው የመጀመሪያው እንቁላል እሺ ስለዚህ እናንተም ሰብስክራይብ አድርጉ በዚህ ወር ሁለት ሺህ ሰብስክራይበር መግባት አለብን ያው እንግዲህ አሁን በአንድ ወር ውስጥ አካባቢ ነው አንድ ሺህ ሰብስክራይበር የገባ ነው ስለዚህ በተጨማሪው አንድ ወር ደግሞ ወደ ሁለት ሺህ ሰብስክራይበር ከፍ እያለ እንደሚሄድ ተስፋ አድርጋለሁ ማለት ነው ተመልካቾቻችን ስለዚህ በሌላ ቪዲዮ እስከምንገናኝ ድረስ ሌላ የቫይታሚን አሰጣጥ እና እንዲሁም በዶሮ እርባታ ዙሪያ አንዳንድ ቪዲዮችን እንሰራላችኋለሁ ለምሳሌ አሁን በሚቀጥለው ቀን ለዶሮ ምን ያክል ብዙ ኮመንት ላይም እየተጠየቁ የነበረው ዶሮዎች ምን ያክል በቀን ይመገባሉ የሚሉ ጥያቄዎች ነበሩ ለእነሱም እንግዲህ ቪዲዮ አዘጋጃለሁ ነገ ወይ ተነጎዲያ ቪዲዮ ለቃለሁ ማለት ነው ስለዚህ እናንተም ኮመንት ላይ እንዲሰራላችሁ የሚፈልጉትን ማንኛውንም ጥያቄ ኮመንት ላይ ጠይቁኝ እኔም ቪዲዮዎችን እያዘጋጀው በስነ ወደ እናንተ ለማድረስ እሞከራለሁ ማለት ነው ስለዚህ ያው እንግዲህ አጠር ያለች ቪዲዮ ናት ዛሬ እንቁላል እንዳገኘው ለመናገር ያክል ነው ስለዚህ ላይክ ሼር ሰብስክራይብ አድርጉ በሌላ ቪዲዮ እስከምንገኝ ድረስ ቻው